ሰላም እንዴት አላችሁ ወዳጆቼ? እንዴት ከርማችሁ? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ረብ ተገናኝተናል። ዛሬም ቤተሰብ ጋር ነው ያለሁትኝ እና በእነሱ ጥያቄ መሰረት ፓንኬክስ ሪሰር ፓንኬክ ልሰራ ነው። የመጨረሻው ቁርስ ነው የሚሆነው። ዛሬ እንግዲህ ወደ ግሪክ እመለሳለሁ ማታ ማለት ነው። ከዛ ፊት ግን ቁርስ እንግዲህ ፓንኬክ እየሰራሁኝ ነው። በነገራችን ላይ ከመጣሁ ጀምሮ አላረፍኩም። ቀደም ብዬ ነግሬያችሁ እንደውም ቤት ብትወስዱኝና ብታስቀምጡኝ ይሻል ነበር። በጣም ያሰሩኝ፣ በጣም ጉልበት በዛ አድርገዋል። ለማንኛውም ዛሬ የመጨረሻ ፓንኬክ እየሰራሁ ነው። አብራችሁ ነው። ለፓንኬክ መስሪያ የሚያስፈልጉን እቃዎች እዚህ ጋር አዘጋጅቻለሁ። እንግዲህ ስኳር በደንብ አይገኝም እዚህ፣ ስለዚህ የስኳር ምጥጥ በማከል ሁኔታ ስኳር አንጨምርም። እዚህ ጋር ማር አለ፣ ዱቄት አዘጋጅቻለሁ፣ ዘይት፣ ቤኪንግ ፓውደር፣ ቫኒላ ቃና፣ ጨው፣ ወተትና እንቁላል የሚያስፈልገን። ወደ ስራችን ስንገባ መጀመሪያ እንግዲህ እዚህ ጋር ሶስት እንቁላል ነው። ከዛም ጥቂት ጨው ጨምራለሁ። እንደ ሌላ ጊዜ ቅምጣሪ ጨው አይደለም የምንጨምረው፣ ስኳር ስለማንጨምር። ግን ከማር ጋር ሲበላ ጥሩ አይነት ጣዕም እንዲሰጠው አድርገን ነው የምንጨምረው ጨው። ከዛ እንመታለን። እዛ ግብአቶችን እንደባልቃለን። ቤኪንግ ፓውደር ጨምራለሁ። እንትኗ ማንኪያ በጣም ሚጢጢ ናት፣ የሻይ ማንኪያ ነች። ለዛ ሁለት የጨመርኩት እዛ በግምት እንደዚህ ግማሽ ኩባያ የሚያክል ጨምራለሁ። ኢትዮጵያ ነው ያለ ነው፣ በግምት ነው የምሰራው ብዙውን ነገር ማለት ነው። ከዛ እናደርጋለሁ ሲጋ የቫኒላ ቃና እንደዚህ የሚያክል ጨምራለሁ። ከቫኒላ ቃና በኋላ እኔ ዘይት አደርጋለሁ፣ የሚያክል ዘይት አደርጋለሁ፣ ሁለት የሾርባ ማንኪያ የሚያክል ማለት ነው። ከዛ ዱቄታችን እንጨምራለን። ከዛ እንደዚህ በደንብ ከተዋሃደ በኋላ ካያችሁት በዚህ ውፍረት ማለት ነው ራሳችንን ለኩስና እንደዚህ እንጋግራለን። ማይዝ መጥበሻ ያስፈልጋችኋል። ከዛ ትንሽ እንደዚህ የገበታ ቂቤ እቀባዋለሁ። ከዛ ካዘጋጀሁት ውህድ አንድ ጭፋ መታከል ጨምራለሁ። ከዛ እንገለብጣለን። ኦፓ በስሏል። አንደኛው ፓንኬክ አለቀ። ሁለተኛውን በዚህ ሁኔታ እንሰራለን። ከዛ እንገለብጠዋለን። ሁለተኛውንም በቃ ሁሉንም በዚሁ ሁኔታ የሰርተን አሁን የመጨረሻውን ፓንኬክ እንደዚህ እናወጣለን። ከዛ እንቁላል ፍርፍር እሰራለሁ። ፍርፍር ልሰራ ነው። ዘይት እንደዚህ ምታክ አደርጋለሁ። ጃለሴ ሽንኩርት እናደርጋለን። እስከዛ ድረስ እንቁላላችንን እንመታለን። አሁን ይሄን ይሆናል።
ትንሽ ቁሎ በርበሬ አደርጋለሁ። ከዛ ጥቂት ጨው አደርጋለሁ። ባቢ ማማቻውን ቀይርልኝ። የከተፍኳትን ቲማቲም አንድ ቲማቲም የከተፍኩት ትንሽ ጠበስ ጠበስ ካረግን በኋላ ያው እንቁላል እንጨምራለን። እንደዚህ ጨውና ቆንጆ በርበሬ ጨምሬበታለሁ። ያ ቃሪያ አለ እንደዚህ ጨምርበታለሁ። በደንብ ሞቅ ያለ ነው የሚፈልጉት። የሚያቃጥል ነገር እኛ ቤት አንድ ቁጥር ነን ስንወድ። አሁን እንቁላሉ በቃው በደንብ አብሲ ተብያለሁና በሰል አርግ ያለው እንቁላሉ ያቀረብኩት እዛ እዚህ ጋር እናጣና እናቀርባለን። ዳቦ እዚህ ጋር አለ እናደርጋለን። ከዛ በጠዋት የሰራን ደግሞ ጁስ አለች፣ እሷን እንደዚህ እንቀዳና የጁስ እንደመሰላችሁ ካሎ ካሮት፣ ሴለሪ እና ቀይ ስር ነው። እንዲሁም ዝንጅብልም አለው። የዚህ ቤት ስፔሻል ነው። እናደርጋለን። እዚህ ጋር ደግሞ አንድ ልጅ አለ፣ ባቢ ይባላል። ባቢ በጠዋት እንግዲህ ፓንኬክ ካልሰራሽ ብሏል። ስለዚህ ፓንኬኩን እናቀርብለታለን ማለት ነው። ጎረምሳ ነው እና ሶስት። ከዛ ስትሮበሪ እናደርግለታለን። እዚህ ሀገር ስትሮበሪ የእውነት ዝም ብላችሁ ምናልባት በጣም ቀይ ሆኖ ይሄ በስዕል የምናውቀው ወይም ደግሞ እኛ ውጭ ሀገር የምናውቀው አይነት ስትሮበሪ ላይሆን ይችላል። ነገር ግን ጣዕሙን ልነግራችሁ በጣም ነው የሚጣፍጠው። ይሄ መጣፈጥ ስኳር ስኳር የማለት ሳይሆን ቃ ነው በቃ የእውነተኛ ስትሮበሪ የገጠር ስትሮበሪ ቤት ውስጥ ያለ ቤተሰብ ገበሬ ካለ ውጭ ሀገር ያላችሁ ሰዎች ለቤት ለሚሰሩት የሚተክሉት ስትሮበሪ እሱ ነው እንትን የሚለው ቃ ነው የሚያስታውሳችሁ። ውብ አንድ ሙዝ እዛ ጋ ሄደ እንደዚህ ደረጃ ይበላል ሲወድቅ አይጣል ስቀላል ባብዬ ባብዬ ከፈለግ ሙዝ ጨምረው ላይ ትችላለህ።
የካሉ ሌሎችሳ ካሜራ እኛ ቤት ይፈራሉ ሁሉም እና ስለዚህ አይቀርም ካሜራ ዘይት ትንሽ እንደዚህ እናደርጋለን። የሱ ፌቨሪት ነው በጣም የሚወደው። ስለዚህ የዛሬው ቁርስ እንግዲህ ይወላችሁ በፓንኬክ እና በእንቁላል ፍርፍር ተጠናቀቀ ማለት ነው። እንግዲህ ወዳጆቼ ለዛሬ የነበረኝ የመጨረሻው የስንብት ቁርስ ይሄን ይመስል ነበረ። ይመጣሉ ሁሉም እንግዲህ እንደነገርኳችሁ አይና ፋርማቸው እኛ ቤተሰቦች ተደብቀው ነው የማያፈስ ግን እዚህ ጋር አሉ ጀምረናል እኛ። እኔም በጠዋት እንግዲህ ይኸው ቡና ይዣለሁ። ለማንኛውም አዲስ ሆናችሁ ቻናሌ ከወደዳችሁ ሰብስክራይብ ማድረጋችሁ እንዳትረሱ። እየሰራሁትን ደግሞ ካደነቃችሁ በላይክ ግለጹ ብዬ እላለሁኝ። በሌላ በቆንጆ ምስል ደግሞ እስከምንገናኝ ሰላሙን ልኝ ባባይ።